Yeah.
አላችሁ አይደል? ሃሌሉያ። ኮራ ካልን በአምላካችን፣ ዘና ካልን በአምላካችን ፊት፣ አረ በኢየሱስ ጂኒ ያፈደገብን እግር ከመሬት ይለቀቅ ይባላል። ይገባዋል ጌታ። አታልኩኝ ኮራ ኮራ ወጣው ትልቁን ተራራ ሁሉም በጉልበት ችዬ ለአንተ ለመዘመር ታድዬ በሐዘኑ መንፈስ ፈታ ደስታን አጠገበኝ ጌታ ሲገርመኝ እምባዬን ማበሱ አፌን ደሞ አምላኬ ክበብ አምላኬ ተነሳውኝ እንደገና ልደረድርልህ በገና ይገባል እኔ ዝማሬ አንተ አይደለም ውስጤ ይቃጠላልና ይናገር አንተን የማይበት ማዳንህ ኧረ ከምስጋናህ አምላኬ
ሞታዋት አይሰራም በይወቴ አይሆንም በይወቴ ቀልብ ጦታል ነገሩን አባቴ የሚወጣውን ፈልጎ እንደሚያገዛ አንበሳ ዙሪያ ዙሪያዬን ሲያዣብብ ሰላም ደርሶ ሊነሳ መጣ ከሰማይ ወረደ ነደደ የአምላኬ ቁጣ በሳት ቅጥሩ ቀጠረኝ ጠላት በበቀል ሳይወጣ ስልጣን የለውም እኔ ላይ አለቃ አይሆንም መስቀል ሞት ነው መወለድ ስልጣን የለውም እኔ ላይ አለቃ አይሆንም የበላይ እጃው አይደለም ስልጣን የለውም በኔ ላይ አለቃ አይሆንም እጃው አይደለም ጠላቴ ተብዬ አለው ተው ነግሬ አለው የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።